በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ተክለሃይማኖት ምዕራፍ 9 ጸጋ ዛብ። ከዚያች አገር ደጋግ ከሆኑ ሰዎች ወገን ሳራ የምትባል ሴት አግብቶ ተቀመጠ። እግዚአብሔርን በማገልገል እጅግ ደግ ሆኑ። ጾም በመጾም ጸሎት በመጸለይ ትግስትንም ገንዘብ በማድረግ ከቀን ወደ ቀን በጎ ሥራን እያበዙ ሄዱ። እንደ አብርሃምና እንደ ሳራ፣ እንደ ኤልሳቤትና እንደ ዘካርያስ ሁለቱም እጅግ ይዋደዱ ነበር። ነገር ግን ሳራ እጅግ መልከ መልካም ነበረችና ነገሯን የሰማ መልኳን ያየ ሁሉ እጅግ ያደንቃት ነበር። ከአማቷ ቤት ሳለች በሕግ ጸንታ ሥራዋን ሁሉ ገለጸች። ለአንደበቷ መወሰንን ክንዷን ለመፍተል አጸናች። አማቷ የሥራዋን ሁሉ ደግነት ባየ ጊዜ ስሟን ለውጦ እግዚአርያ አላት። ከዚያችም ቀን ጀምሮ በዚህ ስም ስትጠራ ኖረች። ከዚህ በኋላ ሕይወት በነበ ጽዮን ሞተም፣ ሚስቱና ጸጋ ዛብ ተቀመጡም፣ በገንዘብ እጅግ የከበሩ ሆኑም። ነገር ግን እግዚአርያ መካን ነበረች፣ ልጅም አልነበራትም። ስለዚህም ነገር በወር በወሩ በ12 ቀን የሚካኤልን በዓል ማዘከር ጀመሩም። የተራበ በማብላት የተጠማ በማጠጣት ታረዘ በማልበስ ነዳያንን በማክበር የተቸገሩትን በመርዳት ቀን ያዋረዳቸውን ወራት የባሳቸውን በመደገፍ እንግዳ መቀበል ግን የዘወትር ልማዳቸው ነበር። እነሱን ያየ ልጅ እንደሌላቸውም የሰማ ሁሉ ያዝን ነበር። የአገራቸው ሰዎች ሁሉ እርስ በርሳቸው በሰውና በእግዚአብሔር ዘንድ የእግዚአርያና የጸጋ ባነዋወር ምን ያምር ምንኛ ይወደድ ይሉ ነበር። እግዚአብሔርም መካን ስለሆነች በልቡኗ ታዝን ትቆረቆር ነበር። ነገር ግን ልጅ ይሰጣት ዘንድ ልቡኗን አጽንታ ወደ እግዚአብሔር ለመነች። ማለዳ ወደ ቤተ ክርስቲያን ሄዳ እንዲህ ብላ ለመነች፣ የመላእክት አለቃ የሚሆን የሚካኤል ጌታ ኢየሱስ ክርስቶስ ሆይ፣ የመላእክት ፈጣሪ አንተነ፣ የዓለም ሁሉ ጌጥ መገኛ አንተነ፣ ያዘኑትን ደስ የምታሰኛቸው አንተነ፣ ለተቸገሩትም ረዳታቸው አንተነ፣ በዓለሙ ዳርቻ ላሉት ሁሉ አለኝታቸው አንተነ፣ በባሕርም ላሉት ሁሉ አለኝታቸው አንተነ፣ የነገሥታቱም ገዥ አንተነ፣ የመላእክት ጌታቸው፣ የመላእክት ኃይላቸው፣ አማልክት ዘበጸጋ ለተባሉ ፈጣሪያቸው አንተነ፣ የመብረቅ ምሰሶች ሁሉ የሚታዘዙልህ፣ ነፋሳትና ብልጭታ ነጐድጓድም የሚገዙልህ፣ ለይኩን ብርሃን ባልከው ትእዛዝ የከዋክብትና የጨረቃ የፀሐይ መመላለስ የተሠራም፣ በጌትነትህ ጽናትና በካሊነትህ አቤቱ ልመናዬን ስማኝ። ቸርነትህን የሚያገለግል ልጅ ስጠኝ፣ አንተን የማያገለግል ከሆነ ማኅፀኔን ዝጋ ብላ ለመነች። ይህም ብላ ወደ ቤቷ ተመልሳ ገባች። የባሏ የጸጋ ዛብ ሥራ ግን ጠዋት ማታም በማልትም በሌሊትም ወደ ቤተ ክርስቲያን መገስገስ ነበር። ዕጣን ለማጠን የሚሄድበትም ጊዜ አለም፣ መሥዋዕት ለመሥራት የሚሄድበትም ጊዜ አለም፣ ዳዊት ለመድገምም የሚሄድበት ጊዜ አለም፣ መጻሕፍት ለማንበብ ወይም ለመመልከት የሚሄድበት ጊዜ አለም፣ ወንጌልንም ለማስተማር የሚሄድበት ጊዜ አለም፣ የትሩፋት ሥራ ለመሥራትና ጸሎት ለማድረግ የሚሄድበት ጊዜ አለም። እየተፋጠነ ከሚሠራው ሥራ ሁሉ ጋር ወደ ቤተ እግዚአብሔር ባዶ እጁን አይሄድም፣ ለቤተ ክርስቲያን የሚሆን እጅ መንሻ ይዞ ይመጣል እንጂም። ሥራውንም ከጨረሰ በኋላ ወደ ቤቱ ይመለሳል። እንዲህ እያደረጉ ብዙ ዘመን ተቀመጡ። ከዕለታት በአንድ ቀን እግዚአርያ ጸጋ ዛብን፣ ጌታዬ የምነግርህ ነበረኝ፣ ብነግርህ ትቀበለኛለህን? አለችው። በጎ ነገር ከሆነ እቀበልሻለሁ፣ መልካም ካልሆነ ግን አልቀበልሽም አላት። ጌታዬ ነገሩስ ደግ ነው ባለችው ጊዜ እንድትናገር ፈቀደላት። እነሆ አባትህም እናትህም ሞቱ፣ እኛም ልጅ የለን። ገንዘባችን ለማን ይሆናል? ለቤተ ክርስቲያን የሚያሻውን እንስጥ፣ ለነዳያንም የሚያሻውን ምጽዋት እናድርግ። ለኀጢአት ከመገዛት እግዚአብሔር ነፃ ያደርገን ዘንድ ወንዶቹንም ሴቶችንም ባሮቻችንን ነፃ እናድርጋቸው። የቀረው የቤት ዕቃችንን ሁሉ ለድሀ እንስጠው። ብድራችንን እግዚአብሔር ይከፍለን ዘንድ ልጅ ወልደን ስፍር ቁጥር የሌለው ይህን ሁሉ ገንዘብ ሰብስበን ብናቆየው ምን ይረባዋል? ወይስ ምን ይጠቅመዋል? እግዚአብሔርን ደስ የሚያሰኝ ካልሆነ
ሁሉም ፈጥኖ ይጠፋበታልና። እህት የነገርሽ ስጅግ ያማረ የተወደደ ነው። ነገር ግን ጥቂት እንታገስ። እንዲህ የሚል ጽሑፍ አለና ለመስጠት አትቸኩል። ከሰጠ በኋላ ይቆጭ። የሚጠራጠር ሰው ከእግዚአብሔር አንድነት የተለየ ነውና እግዚአብሔር ጌታዬ ይላንተ አይደለም። ለበጎ ሥራ አንቸኩል እንጂ ሰው ከሞተ በኋላ እግዚአብሔርን የሚያመሰግነው ማን ነው? ለመስጠት ሲቻለን መጽውተን ነፍሳችንን ደስ እናሰኛት፣ ፈጣሪያችንንም ደስ እናሰኘው እንጂ። ጸጋ ዛብም ይህን ነገር ከሚስቱ ሰምቶ ፈጽሞ አደነቀም። አንቺ ሴት ሃይማኖትሽ ፍጹም ነው፣ የእግዚአብሔር ዳረጎት ወይም ስጦታ ነሽ። ስለ አንቺ ነቢይ እንደ ተናገረ እናገራለሁ፣ ሥራና ልጅ ስም ያስጠራሉ። ከሁለቱም ይልቅ ልቡና ቀና የሆነ ሴት ትበልጣለች። ወዳጅ ወገን በዘመናቸው ይጠቅማሉ፣ ከእነሱ ይልቅ ለባሏ ደግ የሆነች ሴት ትበልጣለች። ስለ ምክርሽም እንዲህ ይላለው፣ ወንድም ረዳትም በመከራ ጊዜ ኃይል ይሆናሉ። ከሁለቱም ይልቅ ለማዳን ምጽዋት ትበልጣለች። ገንዘብ ሀገርን ያጸናል፣ ከሁለቱም ይልቅ በጎ ምክር ትበልጣለች። መክበር ገንዘብ ማግኘት ልብ ደስ ያሰኛል፣ ከእነዚህም ይልቅ ፈሪያ እግዚአብሔር ትበልጣለች። የምታሳጣቸው የለም፣ ረዳት አትሻም። ፈሪያ እግዚአብሔር እንደ ገነት በረከቷ ብዙ ነው። ፍጹም ክብር፣ ተድላ ወይም ደስታ በሷ ይገኛል። አንቺ ሆይ ልቡናሽ በጎ ነገርን አስቧል። እውነት ነገር ተናገርሽ፣ ያልሽኝን ሁሉ ፈጥኝ አደርጋለሁ። ይህንንም ተናግሮ ገንዘቡን ሁሉ ለነዳያን መጸወተም። ባል፣ ልጅ፣ ረዳት የሌላት፣ አሳዳጊ፣ መጋቢ በሌለው ሁሉ ረዳም። ቸር የሆነሽ ሚስቱ እንደ ነገረችው እኩሌታውን ገንዘብ ለቤተ እግዚአብሔር ሰጠም። ዳግመኛ ወንዶችንም ሴቶችንም ባሮቹን ጠርቶ ወደ ወደዳችሁት ሂዱ፣ ለእግዚአብሔር ብዬ ከመገዛን ነጻ አውጥቻችኋለሁ። እኔንም ሚስቴንም ከዲያብሎስ መገዛን ነጻ ያደርገን ዘንድ። ወንዶችም ሴቶችም ባሮቹ እንዲህ ባላቸው ጊዜ እጅግ አዘኑ። ጌታችን ምን አደረግን? አባታችን ሆይ የሚያሳዝን ሥራ ምን ሠራን? ብንበድልህም እነሆ አለንጋ ጅራፍ በፊትህ አለ፣ ግረፈን እንገረፋለን አሉት። ጸጋ ዛብም ያሳዘናችሁኝ ነገር የለም፣ በእውነት ከፊቱ ቆመው የሚያገለግሉት በካህናት በአባቶቼ በረከት እግዚአብሔር ይባርካችሁ። ከእኔ ቤት ልትኖሩ ብትወዱ ግን እንደ ቤት ልጅ ሆናችሁ ኑሩ እንጂ ባሮች አይበሏችሁ። ወንዶችንም የጸጋ ዛብ ወዳጆች፣ ሴቶችንም የእግዚአብሔር ባለሟሎች ይበሏችሁ አላቸው። እንዲህም ባላቸው ጊዜ ሴቶቹም ወንዶቹም ደስ ብሏቸው እጁን እግሩን ሳሙት። ወንዶቹም ሴቶቹም እንደ ባለቤት ነጻ ሆነው ከእሱ ጋር ብዙ ዘመን ተቀመጡም።